ሰላም በመላው ዓለም ላይ የምትገኙ እህቶቼ ወንድሞቼ ኢትዮጵያውያን እና ኤርትራውያን እንደምናችሁ እግዚአብሔር ይመስገን ደህና ነኝ ዛሬ ደግሞ ለፊታችን ብዙ ሰዎች ተደጋጋሚ ጥያቄ ስለቀረበልኝ ይሄ አይናችን ስር ይጠቁራል ያብጣል ብዙ ጊዜ የተለያየ ሰርቻለሁ ወይም አላገኛችሁትም ፎር ሰም ሪዝን ድጋሚም ስሪልን ስለተባልኩኝ በሌላ አይነት መልኩ ደግሞ በመላው ዓለም ላይ በሚገኙ ነገሮች ለሰራላችሁ ይዤ መጣሁኝ አብራችሁኝ ሆኑ ሁላችሁም አይናችን ስር እዚህ ጋር የሚሸበሸብ የሚያብጥ የሚጠቁር ሪዝኑ እንቅልፍ የእንቅልፍ ማጣት ሳይነስ ወይም አለርጂ ብዙን ጊዜ ደግሞ ስትረስ እነዚህ ነገሮች ይሄንን እዚህ የአይን ስር ጥቁረትና ማበጥ ያመጣሉ በተለይ ደግሞ ይሄ ሳይነስ ስፔሻሊ አሁን ዚስ ታይም እኛ ጋር የሚረግፍ ፖለን አለ ቅጠል ይረግፋል እንደ ቢጫ ነገር ነው ያ ሰው ሁሉንም የሚያስነጥሰው አይኑን የሚያሸው አደራ የምላችሁ ግን እንደዛ ሲያረጋችሁ ንጹህ ናፕኪን ምን ጊዜም ከጃችሁ ላይ አይለያችሁ በሱ ቀስ ብላችሁ አይናችሁን ከባሰባችሁ እንጂ በጣታችሁ ኔቨር እንዳታሹት ይሄ ቦታ በጣም ዴሊኬት ነው እንዳይበላሽ ጥንቃቄ አድርጉ ከዚህ ወር ጀምሮ እኔ ራሴ ይሄው ድምጼ ትክክል አይደለም ይሄ ግሮሮ ዚጋ የማሳከክ ምናምን አለው ለሱ በሚቀጥለው ቪዲዮ ላይ እመጣለሁኝ ምን መጣቀም እንዳለብን ግን አሁን ይሄ ላይናችን ስር በጣም ቀላል ነው አብራችሁኝ ሆኑ ይሄው እጄን በሳሙና እንግዲህ በደንብ ታጥቤ ነው የመጣሁት ይሄንንም አጥቤዋለሁ በደንብ አድርጌ ምክንያቱም ስንሰራ ስለምንነካው ምንም አይነት ባክቴሪያ ቆሻሻ ምናምን እንዳይኖረው ለ በጣም ሴንሲቲቭ ለሆነ ቦታ ስለሆነ የምንጠቀምበት ማለት ነው እንግዲህ ይሄንን እንደ ማንኛውም ጊዜ እንደምታወጡት ኦሊቬራው ማለት ነው ኦሊቬራ ወይም ሬት ማንኛውም ጊዜ እንደምታወጡት እናወጣዋለን በጣም ትንሽ ነው የሚያስፈልገን ይሁሉ እንኳን አያስፈልገንም ይሄንን እኔ መጀመሪያ ይሄንን አልጥለውም ምን እንደምናረጋው እናያለን ትንሽ ከዚህ እናወጣለን ማለት ነው መፍጨት ምናምንም አይጠበቅብንም ፈሳሹን ክፍል ከኦሊቬራው ላይ ማለት ነው ታያችሁት ይሄ ራሱ በቂ ነው ይሄ በቂ ነው እዚህ ውስጥ የምንጨምረው እንግዲህ ካላችሁ የሌላችሁ ይሄንን ስኪፕ ማድረግ ትችላላችሁ የቫይታሚን ኢ ኦይል ነው ቫይታሚን ኢ ኦይል በፈሳሽ መልኩ አለ እኔ ሁሉ ጊዜ ነው የምላችሁ በካፕስ በዚህ መልኩ ይሆነውን ተጠቀሙ ሁለት ነው ያደረኩት ከፈለጋችሁ ሶስት ማድረግ ትችላላችሁ በዚህ ላይ አልመንድ ኦይል ስዊት አልመንድ ኦይል የሚለው ይሄኛው እኔ ከሆል ፉድ ነው የገዛሁት 365 ኦርጋኒኩን ማለት ነው እዩ ምን ያህል እንደምጨምር እዩት በቃ ልክ እንደ ቫይታሚኑ በጣም ጠብ ጠብ ነው ያደረኩት ይሄ ደግሞ ሁሌ የምማሳያችሁ የኮኮስ ነው ኮኮስ የጻግሩ የፊቱ አንድ አይነት ነው ሁሉም ኮኮስ ያው እዚህ ጋር የረጋው ብርድ ስለሆነ ነው ከሱም እቹና ያውት በጣም ትንሽ ዛሬ በጣም ትንሽ ነገር ነው የሚያስፈልገው በቃ አለቀ ኮኮስ እህቶቼ ቤት ውስጥ ስትሆኑ ፊታችሁን ኮኮስ ተቀቡት በጣም የፊት ቆዳ እንዳይሸበሸብ በጣም ነው የሚያግዘው በጣም ተጠቀሙት ኮኮስ ጸጉር ያሳድጋል yes የፊት ቆዳ እንዳይሸበሸብ ያረጋል yes ፕሊስ ተጠቀሙት ኢትዮጵያ ያላችሁ እህቶቼ ኦሊቬራውን ማለት ሬቱን ስትጠቀሙ ቫይታሚን ኢ ኦይል እና አልመንድ ኦይል ማታገኙ ከሆነ ኮኮስ እና ኦሊቭ ኦይል ኦሊቭ ኦይል ፊታችሁ ደረቅ የሆኑ ሰዎች ተውት ኮኮሱን ብቻ ከእንትኑ ጋራ ከኦሊቬራው ጋራ ኮኮሱን መጠቀም ትችላላችሁ ማለት ነው ይሄንን በደንብ ለውሼ ተስተካክዬ መጣሁ አንድ ቲፕ ልስጣችሁ እጄን የምታጠበው ፊቴን በመታጠብበት በካካው ሳሙና ነው ሁሉ ጊዜ ፊቴን ለነካስል ወይም ለፊቴ ትሪትመንት ላረክስል እጄን በእቃ በመናጠብበት ሳሙና ወይም ደግሞ ሰውነታችንን በመንታጠብበት ሳይሆን ፊቴን በመታጠብበት ነው ፊታችሁን በመታጠቡበት
ታጠባችሁ ነው ማለት ነው እና የቀደማ የተውኳት እቺን መጀመሪያ ፊቴን እንግዲህ አሁን ነው በሳሙና ታጥቤ የመጣሁት ትሪትመንቱን ከማረጋችን በፊት በዚህ ኦሊቬራ እንግዲህ ያውላችሁ ፊታችሁን ተቀብታችሁት የፈለጋችሁትን ሰዓት የምትቆዩት ምርጥ የፊት ትሪትመንት ነው በባዶን እንደዚህ ተቀብታችሁት ቀኑን ሙሉ ብትውሉበት ለሊት ብታድሩበት ምንም አይነት ሳይድ ኢፌክት የሌለው ገራሚው አትክልት ነው ባለማችን ላይ ርካሹና ግን አንደኛ ብዬ የማስቀምጠው ፊት ለማለስለስ ይሄን ሰሞን ደግሞ ከወቅቱ አለርጂ ጋራ አሁን እንደምታዩት እንደነገርኳችሁ አሁን ደግሞ አንገታችሁ ከዚህ ካለርጂ ጋራ ፊታችን በጣም ነው የሚበላሸው በጣም የፊት ቆዳ ያበላሻል ባይ ዘ ዌ እንትኑ ሳይነስና አለርጂ በጣም ፊትን በጣም ነው የሚያበላሸው እና ይሄን ተቀባውት አይደል ትንሽ ላንድ ለሁለት ለሶስት ደቂቃ አጣጥ እስከሚያረግ ድረስ እህቶቼ ታይም እንኳን ቤት ውስጥ ጊዜ ባይኖራችሁ እቺን ተቀብታችሁ እንደዚህ ኤክሰርሳይዝ አርጉት እሺ እና አንገታችሁን ደግሞ አንገቴ ተቸግር ያለው ብላኛለች አንድ እህቴ ሌላው እንኳን ቢቀር ይሄንን አርግበት በዚህ ኤክሰርሳይዝ አሰሪውና ማታማታ እስከ መተኛትሽ በፊት በዚህ በደንብ አርገሽ እንደዚህ ኤክሰርሳይዝ አርገሽ መለቅለቅ አያስፈልግሽም በዛው ተኝ ጣዋት ተጣጣቢዋለሽ እኔ ለሷ ሰራሁኝ እንጂ ሁላችሁም እንደዚህ የሚያስፈልጋችሁ ሰዎች ተጠቀሙበት አሁን ይሄ ምጥጥ ነገር ያረገ ነው አይደለ ከዛ አንለቀለቀው ቀድም የሰራነውን እንጠቀማለን ማለት ነው ቀድም የሰራነው አንድ ላይ ናት እቃውኔን እንዲመቸኝ ብዬ በትልቅ ቃረኩት እንጂ ባውጣና ባሳያችሁ ጠቅላላ አንድ ላይ አንድ የሻይ ማንኪያ በታክል ነው መጠኗ ማለት ነው የሰራኋት ያት እቺ ነች በቃ እቺ ናት በጣም ትንሽ ናት በጣም በቂ ናት በስማም ጥቅሙን ግን ልነግራችሁ አልችልም ይሄው ፊቴ መጠጥ ነገር ብሏል ኦሊቬራው አይደል አሁን በሱ ላይ ነው ይሄን በሳይነስ የተጎሳቆለ እንትን ፊት በጣም ምልስ ነው የሚያደርገው እዩት ኦሊቬራ ታረጉና በሁለት እጃችሁ ከታች ወደ ላይ ልቅለቅ እንዴት ፍሬሽ እንደሚያደርገው ይሄ ለወንዶችም ለሴቶችም ነው ሴቶች ብቻ እንዳይመስላችሁ ወንዶች ተጠቀሙበት ምክንያቱም ሳይነስ ወንዱምንም ሴቱንም ነው የሚያስቸግረው እዚህ ሀገር አለርጂ ይሄ ታይሙ አሁን ፌብሩዋሪ መጨረሻ ይጀምርና ማርች ኤፕሪል ፖለኑ እስከሚጠፋ ድረስ ፊት እንዴት እንደሚያበላሽ በተለይ ይሄንን ከሰል ነው የሚያስመስለው እዚህ ስር ሌላ አይነት ቆዳ ነው የሚያወጣው ምጥጥ እስከሚል ድረስ 20 ደቂቃ ወይም 30 ደቂቃ አቆየዋለሁኝ እኔ ሁሉ ጊዜ የተረፈውን እኔ ሙጥጥ አርጌ እጄ ላይ ደም ባረጋዋለሁ ማለት ነው ያው ይሄ ሲዩሱን እቺኛዋን ስቴፕ ላሳያችሁ ብዬ ነው የመጣሁት እኔ እንደዚህ ሶፋ ላይ ጋደም ነገር ብዬ ባርግ ቀስ ይያልኩ ሰዓት ጫኑ ማለት ነው ቀስ ይያላችሁ ኤክሰርሳይዝ አርኩት እንደዚህ ሳረከው ኦሊቬራ እየተጥመለመለ እንደዚህ ምጥጥ አርጎት እንደዚህ ይወላችሁ አያችሁት ትናንጤ እስከሚቀር ድረስ ግንባሬንም እዚ ስርም አንገቴንም ቀስ ይያልኩኝ ጊዜው ስጂ እንደዚህ ያደረኩኝ አሁን እንደዚህ ያደረኩት መጣ አለ እምታዩት ፊቴ ላይ የቀረው የኮኮሱና የአልማንዱ ምናም የቀባቱ በቃ የኦይሉ ነው የቀረው በስማም በጣም በቃ እንደዚህ ያረኩ እንደ ህፃን ልጅ ያባበላችሁ ቆዳችሁን እሺ
እንዳትጫኑት ታጥቤ ደሞ ውጤቱን አሳያችኋለሁ ይሄው ታጥቤ መጣው በቀስቀሳው ሃኔ ታጠብኩት ዛሬ በሁሌ በመታጠብበት ሳሙናና ከዛ በቀስቀሳው አለቀለኩት ማለት ነው እኔን ተቀበታችሁ ነው የምታምኑት ሞክሩትና አንዴ በእውነት በጣም ተመሰግኑኛላችሁ ሁላችሁም አንድ ሰው ሞክሩና ኮመንት ላይ ፕሊስ ለምታቋቸው ሼር አድርጉላችሁ አዳዲሶች ደግሞ ሰብስክራይብ ያረጋችሁ ሁሌ የምጠቀመውን ሰንስክሪን ሴቶች ወንዶች ግዴታ ነው ሰንስክሪን በጣም በተለይ ከቤት የምትወጡ ከሆነ እኔ ነግሬያችኋለሁ ቤት ውስጥ ሆኜ ሰንስክሪን እቀባለሁ ግን ከቤት የምትወጡ ፀሐያማ አካባቢ በተለይ የምትኖሩ ሰዎች ሰንስክሪን ኦፕሽናል አይደለም ሰንስክሪን እንግዲህ ከፀሐይ መከላከል ብቻ ሳይሆን ቆዳችን እንዳይሸበሸብም ጭምር ነው የሚከላከልልን እሺ በተለይ በጣም ሞቃታማ አካባቢ የሚኖር ሰው ቆዳው ቶሎ የመጨማደድና ያለ እድሜው የመሸብሸብ ነገር ያመጣል ሙቀቱ ማለት ነው ወይም ፀሐዩ ስለዚህ እናንተ በጣም ሰንስክሪን ተጠቃሚ ሆኑ ላለው እንግዲህ ስለተከታተላችሁኝ በጣም አመሰግናለሁኝ ላይክ እና ሰብስክራይብ እንዳትረሱ ሼርም እንዳትረሱ ሁላችሁንም ወዳችኋለሁ በሚቀጥለው እስከምንገናኝ ደህና ሁኑ።